ቀሪዎቹ ሶስት ድርጅቶች አሉ። ሶስቱንም ድርጅቶች ካየን አሁን ወጥ የሆነ አስተሳሰብ የላቸው። ለምሳሌ ሁለቱን በምሳሌነት ብንወስድ ኦዴፓ አዲስ አበባ የኔ ነች ብሏል፣ የግሌ ነች ብሏል። ህገ መንግስቱ እንዲሻሻል አልፈልግም ብሏል። የፌዴራል አደረጃጀት አንደራደርም ብሏል። አዴፓን ደግሞ በአንጻሩ ካየን ህገ መንግስቱ እንዲሻሻል እፈልጋለሁ ብሏል። አዲስ አበባ የኦሮሚያ ብቻ ሳትሆን የጋራችን ናት ብሏል። አብዮታዊ ዴሞክራሲ የሚባለው መስመር አያስፈልገንም ብሏል፣ መግለጫ ሰጥቷል እንደዚህ ብሎ። እነዚህ ሁለት ድርጅቶች አይደለም አንድ ውህድ ፓርቲ አንድ ግንባር ውስጥም ሊቀጥሉ አይችሉም። እንዳውም ዲሞክራቲክ የሆነ አግባብ ቢኖር በሰላማዊ መንገድ እርስ በርስ መታገል ያለባቸው ድርጅቶች ናቸው። ስለዚህ በዚህ ሁኔታ የሚደረገው ውህደት ምን ጥቅም ሊያመጣ ነው፣ ምን አይነት የኃይል አሰላለፍ ለውጥ ሊያመጣ ነው የሚለው ነገር በጣም በጥንቃቄ መታየት አለበት። በእኔ እምነት እነዚህ መሰረታዊ በሁለቱ ድርጅቶች መካከል ያሉ ቅራኔዎች በጠረጴዛ ዙሪያ ግልጽ የሆነ ውይይት ተካሂዶባቸው የኢትዮጵያን ሕዝብ ሊጠቅም በሚችል መልኩ ያለብንን ችግር ሊፈታ በሚችል መልኩ አዲስ አጀንዳ ላይ መስማማት ካልቻሉ በግልጽ ዝም ብሎ አሁን ባለው ሁኔታ በተደበሰበሰ ሁኔታ የሚፈጠር ውህደት ካለ ያ ውህደት የኦዴፓ አሸናፊነት ነው፣ የነ አዴፓ ክስመት ነው። ስለዚህ አንድ ጠንካራ የሆነ ሀያል የሆነ አምባገነናዊ ስርዓት ምናልባት ጎልቶ የሚወጣበትን ሁኔታ የሚፈጥር ነው። ስለዚህ ፓርቲዎች መዋሃድ ያለባቸው በአስተሳሰብ ነው፣ በጋራ አጀንዳ ነው። የጋራ አጀንዳና አስተሳሰብ ያላቸው መሆኑ በግልጽ ባልታወቀበት ሁኔታ ወደ ውህደት መሄድ እኔ ትክክለኛ የፖለቲካ መስመር አይመስለኝም። ተረኝነት ትግሬ ሄዶ አሁን ኦሮሞ እየመጣ ይሄ የሞኝ አስተሳሰብ። አሁን መከላከያ ውስጥ ይህን የሚያስተናግድ ማንም የለም። እኔ አበባ ሁኜ ነው የገባሁት እንጂ በመጣሁት ዘር አለም የገባሁት። ማርሻል ብርሃኑ ሆኖ ነው እንጂ የመጣው በመጣሁት ዘር አለም የገባሁት። በቃ መከላከያ ዘር የሚባል ነገር ከዚህ በኋላ የምትረዱት ጋዜጠኞቹ፣ እኔን አሁን ማየት ያለባችሁ ቤተክርስቲያን ወክዬ ነው የምናገረው። በቃ ወክዬ ነው። እዛ ውስጥ ደግሞ ኦሮሞም ለእኔም ይከራከራል አባቴ ነው ብሎ እንዲቀበለኝም እፈልጋለሁ፣ እንዲያምነኝ እፈልጋለሁ። እንዲያምነኝ ሲፈልግ ከልብ ነው፣ በውሸት አይደለም። አንድ ነገር ልንገር እንግዲህ ሌላው እንዳይቀየም እንጂ ኢትዮጵያ ኦርቶዶክስ ቤተክርስቲያንን የመሰረተው ኦሮሞ ሊቃውንት ነው። ለዚህ ማስረጃ አቀርባለሁ። ለመጀመሪያ ወደ ኢየሩሳሌም ሄዶ ስማቸውን ለውጦ ጎንደር ጎጀምን ሊቃውንቱ ኦሮሞዎች ነበሩ። ለዚህ ስለተላለፈ ያ ሰውዬ አሁን በሕይወት አለ። አማርኛ ተናጋሪ ናቸው። በኦቢኤስ ላይ የተላለፈውን ሰምታችሁ ከሆነ ብዙ ሰው ስለማይቀበለኝ አላነሳም ይሄንን። እንደውም ኢትዮጵያ ቤተ ክርስቲያንን ያስፋፋት የመሰረታት እነሱ ናቸው። ከቅርብ ጊዜ ወዲህ ነው። እንደውም ለምሳሌ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መጀመሪያ ሄዶ ግብፅ ሄዶ ከጳጳሱት ውስጥ አንዱ አቡነ ጴጥሮስ ናቸው። አቡነ ጴጥሮስ በአባታቸው ወረ በዳሳ ጉዳ ይባላሉ፣ እናታቸው ወረ ጃለ መሶ ነው የሚባሉ። ስለዚህ አንድም ቀን ስለ ኦሮሞነታቸው አልገለጹም። በአንድ በኩል ትክክል ናቸው የሁሉም አባት ስለሆኑ፣ በሌላ መልኩ ግን ያልገመቱት ነገር በዛን ጊዜ እንግዲህ ይሄም አልተከሰተም ይሆናል። ይሄ ችግር ይጠበቅባቸው ነበር። ግን አንድ አባት እኮ ስሙን የሚቀይረው ከእርሶ በላይ ባላውቅም የአንድ አካባቢ አባት እንዳይሆን አሁን ሌላ ስም አላቸው፣ ዓለማዊ ስም አይደለ? አቡነ ጴጥሮስ ማለት የመጽሐፍ ቅዱስ ስም ነው። ስለዚህ አንድ አባት በአካባቢ እንዳይወሰድ መጽሐፍ ቅዱስ ነው። የሐዋርያት አንዱ ስም ነው፣ መጽሐፍ ቅዱስ ላይ ያለ ስም ነው። አንዳንዶቹ እንደውም በዚህ ክስ ያቀርባሉ፣ ኦሮሞነቱ እንዳይታወቅ ሆን ተብሎ ሽፋን ተደረገ የሚሉ ክስ አቅራቢዎች አሉ። ግን ወደ ነጥቡ ስንመጣ ይጠበቅባቸው ነበር። እኔ እንትን ነኝ፣ እኔ እንትን ጠበቃ ነኝ፣ ወይ ከእንትን አካባቢ ነው ማለት ይጠበቅባቸው። የሁሉ አባት ነው። እንደውም ትክክለኛ ናቸው ባይ ነኝ። ለምሳሌ ባለፈው 27 ዓመት የጨዋታው ህግ ስለነበረ ነው። እኔ ቅድም ይሄንን እንደሚነሳ ስለማላቅ ነው እንጂ ይዤልሽ መጣ ነበር። እኔ ልጅ ሆኜ የተማርኩበት ደብተር እዚህ ጋር የጃንሆይ ፎቶግራፍ አለበት፣ እዚህ ጋር የተገመኔን አለበት፣ እዚህ ጋር የልዑል መኮንን አለበት፣ እዚህ ጋር
ያሷ ወሰን አለበት የንጉሳዊ ቤተሰቦች ናቸው ማhall ላይ የሞ አንበሳ ዘምነገደ ይሁዳ አርማ ነበረበት 5 ሳንቲም ነው ዋጋው ደርግ መጥቶ ትምህር ሲጀምር የኢትዮጵያን ካርታ ነው ያደረገው ከዛ በኋላ ኢትዮጵያ ትቀደም ምናምን የሚል መልእክት ያለበት ከጀርባው ሁለቱንም ስታዩ ጊዜ ቤት አለው ፕሪዲክቴብል አለው እውቀት ነው እዚህኛው ላይ አሁን ስትወጡ ሱቅ ሂዱና የሆነ ነገር ስገዙ እሱን ደብተር አሳየኝ በሉ ወይ ሮናልዲኖ ነው የምታየው ወይ ክርስቲያኖ ሮናልዶ ነው ወይ ባጂዮ ምናምን ነገር ነው ቡርቱካን ወይ ሙዝ ነው ወይ አውራሪስ ነው የምታየው ስገለብጠው ከክፋታቸው ክፋት የተነሳ ጊዜ ቤቱና ፕሪዲክቴብሉ የለም እንድታቂ የሚፈልገው ክልልሽን ብቻ ነው የመጣሽበትን የአዲስ አበባ ልጅ ስለሆነ እኛልቸው ወድንም እኛ ድብን ኢትዮጵያ እናቃታለን እነሱ ጋር እንደዛ አልነበረም እውነቱን እንነጋገር እንጂ እንዲህ ነው የሄደው የትምስራቱ ስለዚህ የክልሉን አርማ ሲሰቅ ብሔራዊ አርማ አርጎ የሚያስብ ትውልድ ተፈጠረ ሃሎ ሃሎ ነጋታ ሰላም ነው ሃሎ ሃሎ ባክን አስቸገረኝ እኮ ማን ነው ለሌት ለሌት እየመጣ በቃ ቁም ስቅለና አሳየኝ ይሄ መንፈስ በኢየሱስ ስም ወጋው አትፈጠ ባለው ነው እስከታ እሺ አሁን ለምንድን ነው የምልክብኝ ጥቁሩ መንፈስ ጥቁሩ መንፈስ ለምንድን ነው የምልክብኝ ምንን ጥቁሩ መንፈስ ያን ጥቁሩ መንፈስ ለምንድን ነው የምትልከው በኢየሱስ ክርስቶስ ታገኘ አለፈ ተገለበጠ ብለው አሙኝ ታቃ ተገለበጠ እገለበጣለሁ እስቲ ተገለበጣለ በለኝ እስቲ አዎ ለምን ተገለበጣለ ሚል መንፈስ ወነቴ ነው ከረብለ አከበት አከተታይ ፉለሳ ፎክቲ አከበት ተገለበጣለ አርጋ መጣሶ በጭንቅላቱ ተገለብጦ ሲሆን ገብቷል አንተ ለኢየሱስ ካል ተገለበጥክ ምን ሊፍረስ የሚሉ ፓስተሮች በነገራችን ለእስቲ ቸርች ይፍረስ አጥቢያም ቢለው ይፍረስና ለምን አንድ ኮንግረስ አይሆንም ለምን አንድ ስቴጅ አይሆንም ለምን እንደው አጥቢያ ይመሰረቱት ራሳቸው አንድ ላይ መኖር ሳይቻሉ ነው አንድ ላይ መኖር አልቻሉም ማለት ሁለተኛ የኔ የሚሉት ሐሳብ የሚያራምዱበት ነው የራሳቸውን ታውት የራሳቸውን ትምርት የሚያስተላልፉበት አሁን ይሄ ክልል ይፍረስ የሚለው ሰውዬ እስቲ አጥቢያ ቸርቹን ይፍረስ ከዘጻት ቸርች ጋር ቀላቀለ ብትል አይቀላቀልም አያደለ እንደውም እኮ አንድ መሆን ያለባ ቸርች ናት ድንቀሳ አይደለ መሬት አይደለም ግን ቸርቻቸውን ከፋፍለው ባጥቢያ ይዘው ክልልን ማፍረስ እሱ ወንጀል መንፈሳዊነት ላይ ነው አይደል ልክ ነው ጌታ ልክ ድንቀሳው ስለዚህ እንደዚህ አይነት ፓስተሮች አፋቸውን በተለይ ያ ኦሮሚያ ለመቀራመት ነው ይው ኦሮሚያ ላይ የሚነሳ ለታምራት ነገራም አልተቀመው አልተቀመው ምክንያቱም ኦሮሚያ ትፍረስ ሲል ሐሳቡ ፈረሰ ነው አሁን ወርጩን ፈረሰ የለም ስለዚህ አትነሱ ኦሮሚያ ላይ የውላቹ ሚነሳ ይፈጠፈጣል ምክንያቱም በቃ ይሄ የኦሮሞዝ የእግዚአብሔር ህዝብ ነው ወለት ነው አኔ ወለት እንደማረግ የኦሮሞዝብና የእስራኤል ህዝብ ከእግዚአብሔር ህዝብ ጋር አንድ ነው ከእስራኤል ህዝብ ጋር አንድ ነው እኔ ለጠቅላይ ሚኒስቴሩ ማስተላለፍ ያለው መልእክት በሰርጌ ዋዜማ ላይ ዙሪያውን በደም ማጥራት አለበት የፈርዖን መንፈስ ያለባቸው ሰዎች አሉ ዙሪያ ላይ ይሄ ወንድ እየመረጠ ሚገድልና አስጨናቂ ህዝብ የሚያስጨንቅ መንፈስ ፈርዖን አይታ ህዝቡን አሳይመንት በመስጠት እናስጨንቃቸው ስራን ጨምረባቸው ያለ ቀን ሙሉ አይምሯቸውን ቢዚ ያደርጋል ግን ህዝቡ እግዚአብሔር ስለሚረዳው ይሰራና ይጨርስ ነበር በመጨረሻ በሚሰጧቸው የቤት ስራ ስላል ተገቱ ህዝቡ እየሰራ መጨረስ ስለቻለ ምን አደረገው ወንድ እየመረጠን እንግደላል አይ አሁን ኦሮሞ ላይ ዝም ብለ እስቲ ወንድ ይገደላል ወንድ ለመግደል የሚደረግ ዘመቻ አለ ህዝቡ ላይ በየጊዜው እስቲ የሚሰጠው አሳይመንት አለ ገብቷል ከባሌ የሆነ አሳይመንት ሲጠፋ መልስ ሲያገኝ ከወለጋ ይነሳል ከወለጋ የሆነ እንትን ሲል ከአምቦ ከሸዋ ይነሳል ከሸዋ እንትን ሲል ከሆነ ከአርሲ ከሐረርጌ ይነሳል ምንድነው ሲባል ዲመን አለ ነው በእና አጼ የተቀበረ ዲመን አለ እዚህ ህዝብ ላይ አሳይመንት ለማብዛት ካሪኩለም ተቀርጾ የተሰራ የጠላት አሰራር አለ በጌታ በኢየሱስም ይፈርሳል እየፈረሰ ነው ኔትወርኩ ተበጣጥሷል አሁን ቆስሏል አውሬው በጌታ በኢየሱስም ኦሮሚያ የተንሳይ ግዚያው ነው ሲኦልና ገነት በሚለው ታምናለህ አአ አንተ ከየትኛው ውስጥ የምትገባ ይመስላል ሲኦል ካላ ፋጣ ሳይሰራ ሳይሰራ ምን ኖር የለም ስለዚህ ሁሉ ሲኦል ለምንዳችን ያው ሲኦል ነኝ እኔ አንተ የትኛው ውስጥ ነው የምትገባው እኔ ሲኦል ለመግባት ምንድነው የሚያስፈልገው ሲኦል ለመግባት
ክፉ መስራት ነው። ወይ ታሪ አንዳንድ መድረክ ላይ የግድ ሆኖ ራሴን ሳስተዋውቅ ስለ ትምህርት አወራለሁ። ይሄን ተምሬ ላለሁ አንድ ማስጠንቀቂያ አለችኝ ሁሉ ጊዜ ለእናንተም ተጠቅማችሁ ይሆናል። እሷ ስትመጣ ስለ ራሴ ማውራት አቆማለሁ። ምን መሰላችሁ ማስጠንቀቂያዋ? ኮሎኔል መንግስቱ ኃይለ ማርያም አንድ ጊዜ አማኑኤል ሆስፒታል ሄደዋል እና ሄዱና ራሳቸውን ማስተዋወቅ ጀመሩ። እኔ ኮሎኔል መንግስቱ ኃይለ ማርያም ባላለሁ የኢትዮጵያ ፌደራላዊ ዲሞክራቲክ ሪፐብሊክ ፕሬዝዳንት ነኝ። የኢትዮጵያ ሰራተኞች ፓርቲ ሊቀመንበር ነኝ። የጦር ኃይሎች ጠቅላይ አዛዥ ነኝ ብለው ሊቀጥሉ ሲሉ ከመሃል አንዱ ህመምተኛ እጁን አነሳ። እሳቸውም ማቋረጥ በፍጹም አይቻልም ታውቃላችሁ። ግን አንዱ እጁን ሲያነሳ በጣም ገርሟቸው እሺ ምንድን ነው አሉት። ከዛ ምን አላቸው እሱ ጋሽ ተው እኛም ሲጀምረን እንዲህ ነበር የምንለው። እጅግ ሀዲዱን ስቶ ወደ አላስፈላጊ ብሔርተኝነት የጠባብ ተረኝነት ስሜት ውስጥ ገብቷል። ሩህሩህ ለሀገሩ መሞት የሚፈልግ ደግሞ ሌላ የዲያስፖራ ክፍል አለ። ስለዚህ በሶስት ነው ነጥለን የምናያቸው። አገባቡ አግባባዊ አይደለም የሚል ግምት አለን በአብዛኞቻችን ዘንድ። ምክንያቱም በአሁኑ ሰዓት ላይ ጦርነቱ አልተቋጨም። በአሁኑ ደቂቃ ላይ ደም እየፈሰሰ ነው ያለው። እንደ ፓርቲ የአማራን ህዝብ ችግር ይፈታል ብለን አናምንም። መፍትሄም ሊሆን አይችልም። ያመጣውም ለውጥ የለም። ህዝብ ጠይቀው እንካሳችሁ በሚል ነው የመጡት። ካሳው ግን ያየነው የደም ጎርፍ ነው። ስለዚህ አማራው ትጥቁን በምንም እና ምንም መፍታት የለበትም። እኛ ስንመጣ መንግስትን ብለን አይደለም የመጣ ነው፣ አገራችን ብለን የመጣ ነው። ያለንን ልዩነቶች በማቻቻል ከአገራችን መንግስት ጎን ቆመን በማትሪያልም በገንዘብም በሞራልም በእርዳታም በማንኛውም ዜጋ የሚጠበቅብን እያበረከትን ወይም ደግሞ በኦሮሞማ በያዙት ፕሮጀክት ለመሰልቀጥ ባደረጉት እንቅስቃሴ ላይ ከፍተኛ ተቃውሞ አለን። ኦነግ ነው ብለን እናምናለን። ኦነግ ሸኔ የሚለው የዳቦ ስም ነው ብለን ነው እናምናለን። የውስጥ ችግራችንን በሁለተኛ ደረጃ ላይ ከመንግስት ጋር እንቀጥላለን የሚል ነው አቋማችን። ኢንጂነር ታከለ ኡማ ሲናገሩ ኦነግ 4 ኪሎ ነው ያለው ብለውናል። እነዚህን አሸባሪዎች በመፍታቱ ብዙ ቅር ብሏቸው ተመልሰዋል። እኔም ለራሴ በእነሱ ቅር ብሎኛል። ለምን ለመንግስትም ብለው መውጣት አልነበረባቸውም። ማንንም ዲያስፖራ በአብይ አህመድ ፍቅር ይወደቀ የለም። እውነት ለመናገር አብይ አህመድ ሲሰራ ሰፖርት እናደርጋለን፣ ጥሩ ሰርታል እንላለን። ሲያጠፋ ደግሞ አጠፋ እንለዋለን። ኦነግ በቀጥታም ይሁን በተዘዋዋሪ መመሪያ እየሰጠ ነው ያለው። ለኛ መንግስትን አንዱ ምን ጠይቀው ይሄንን ሰነድ አሻሽል ነው። አንድ አባባል አለ፣ ጉልቻ ቢለዋወጥ ወጣ ያጣፍጥም ይባላልና የስም መቀያየር አዴፓን ሊለውጠው አይችልም። እኛ ሀገራችን ወዳለን፣ በውጭ አንበረከክም። የእናንተ ሂሮ ይቅር እንጂ የእኛን ሂሮ ደሞዝ ልከን አገራችን ሰፖርት ማድረግ እንችላለን በሚል ነው ተነሳስተን የመጣነው። በንጹሃን ላይ በሚደረገው የማፈናቀል ስራዎች ላይ ራሳቸው ባለስልጣኖች ቋሚ ሆኖ ተመልካችና እንደውም በህብረተሰቡ ላይ ኮኔክሽን ተብየው በላይ ግፍ ሲፈጽሙ የነበሩ ናቸው። ስን ጠቅላይ ሚኒስቴር አለ። እሳቸውም ያዘነግጣቸው ከሆነ እንግዲህ እኛ ምን እንደምንሆን ደግሞ በእሳቸው ልቦና እንዲያውልን ፈልጋለን። ከሀገራችን ርቀን የምንገኝ በተሰዉት ጀግኖቻችን መከላከያ ፋኖ ልዩ ኃይል ሚሊሻ ደም ላይ ሹፈት ነው ብለን ነው። ወደ አራቱም የከተማችን አቅጣጫ ሂድ ብትባል እማትሄድበት ወደ አቃቂ ነው። መንገዱ ከተማውም ኑሮም ወደዛ ሂድ አያሰኝህም። ቶሎ ግን ወይዘሮ አዳነች አቤቤ ከሚመላለሱበት ክፍለ ከተማ ከሚጎበኙት አንደኛው አቃቂ ነው። የትኛውን ያቃቂ ክፍል ለሚጎበኙት ብለህ ስትጠይቅ በጎሮ ሄደ ወይ በኃይሌ ጋርመንት ሄደ ያማረውን ነው የሚያሳያቸው አመራሮቹ። ህዝብ እዛ የለም። ምናልባት አርሶ አደር ሊኖር ይችላል ማሳውን ይዘራው። የከተማ አስተዳደሩ ፍልፊት ያለበት ህንፃ ላይ መሰረተ ልማት የለም። በአካባቢ የተሾመ ሰው ቢሆን ቢያንስ ለህዝብ ይቆረቆራል። የአዲስ አበባ ልጅ ሆነ ያቃቂ ልጅ ሆነ ወክ ቢያምረህ ወክ አትበላም። ወኩ መንገድ የለም፣ ድሬኔጅ የለም። የመንገድ መብራት ሲያምርህ ይቀራል። አዲስ አበባ ውስጥ ሆነ ልብስ ለብሰህ አትወጣም። በቦርሳ ይዘህ ከተማ ስትወጣ ነው የምትቀይረው። የለም፣ አቧራ ነው የሚበላ። ሌላ ክፍለ ሀገር የሄድክ ነው የሚመስል። ስፍር ነው
ምንም ይሄ ማንም ይሄዶ የሚያው እኔ ለሰፈር አይደለም ልንገር ነው ትክክል ነው ይገባኛል ለምትለው ነው ይሄ አዲስ አበባ ከተማ ነው ያን የአዲስ አበባ ከተማ አስተንፋስ ነው 20 ሺህ መኪኖች ይመላለሱበታል ነዳጅ ኮንሱም ነው የምታደርገው ንብረትን ታጣለ ተሰብራለ እያንዳንዱ ነገሮች ብዙ ሀብት የሚባክንበት ነው ወደ ቦሌም እኮ መምጣት ይችላል ወደ ንፋስ ስልክ መምጣት ይችላል ወደ መገናኛ ስትሄድ ትራፊክ ጃም በእያንዳንዱ ተመለከታል አመራሮች ከላይ ያለው አመራር ታጅቦ መንገድ ተዘግቶለት ሄዶ ስለሚመጣ የህዝቡ ኑሮ ሴንስ አረገው ከዛ ከቦታው ግን የመጣ ሰው ቢሆን ችግሩን በደንብ ያስረዳል።